ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቴሌቪዥን ነው። የብርሃን ቴሌቪዥን ዛሬ ሌላ እንግዳ ይዤላችሁ መጥቻለሁ። አቶ ሰማነህ ታምራት ጀመረ ከኦቶዋ ካናዳ ነው ይዤላችሁ የምቀርበው። እንግዲህ እንግዳችን በቅድሚያ አጠር አድርገው ራስዎትን ያስተዋውቁ። ያው እንተዋወቃለን፣ ግን ለተመልካቾች በዓለም ዙሪያ ለሚመለከቱት ራስዎትን አጠር አድርገው ያስተዋውቁ። ጤና ይስጥልኝ ብርሃን ቲቪ፣ እናንተ ማክብራችሁ ስለጋበዛችሁኝ አመሰግናለሁ። እንግዲህ እኔን አንተ በደንብ ታውቀኛለህ፣ ግን ሌሎችም የሚያውቁኝ አልፎ ይኖራሉ እና ስሜ ሰማነህ ታምራት ጀመረ ይባላል። የምኖረው ኦቶዋ ካናዳ ነው። ቀደም ሲል አሁን ይሄ በሽታው ተነሳበት የተባለው ሀገር ቻይና የመጀመሪያና የሁለተኛ ዲግሪን ሰርቻለሁ። እዛ በዛን ጊዜ ወደ 8 ዓመት ተኩል ነው እዛ የኖርኩት። ከዛ በኋላ ወደ ሀገር ቤት ተመልሼ በመንግስት መስሪያ ቤት እና በግብረሰናይ ድርጅቶች ሰርቻለሁ። ከዛም ባለፈ ደግሞ ወደ ተባበሩት መንግስታት ድርጅት ገብቼ የተለያዩ ስራዎችን ስሰራ ቆይቼ ከዛ ወደ ካናዳ ከመጣው ጊዜ ጀምሮ በመንግስት መስሪያ ቤት በጤና ጥበቃ ሚኒስቴር እና በኢመርጀንሲ ፕሪፔርነስ ነው ይኖርኩት። አሁን ያንን አገልግሎት የንጨርሼ በጥሮታ ላይ ከወጣው ይኸው 1 ዓመት ሆኖኛል እና ዛሬ ደግሞ ያው ሁላችሁም በቤት እንደተቀመጣችሁ ቤት ውስጥ ቁጭ ብዬ የሚሆነውን እየጠበቁ ነው፣ ወይም ሞትም ወይም ጭረትን እየጠበቁ ማለት። አይ በጣም ጥሩ አቶ ሰማነ፣ እንግዲህ ሰሞኑን ያው በዚህ 3 ሳምንት ሁላችንም በየቤቱ ተቀምጠናል። በጣም በዓለም ላይ በጣም አስፈሪና የሚያሳዝን አይነት በሽታ ተፈጥሮ እሱን ለመከላከል ሁሉም ያቅሙን እየጣረ ነው፣ እንግዲህ በመጣር ላይ ይገኛል። እኛም ደግሞ እንደ ሚዲያ ህዝቡን ማንቃት፣ ማስተማር ራሱ እንዴት እንደሚከላከልና ወደፊት የህዝቡ ህይወት ምን አይነት እንደሆነ በሰሞኑ ከኢትዮጵያ አምባሳደር እንዲሁም ከተለያዩ ምሁራኖች ጋር እየተነጋገርን ነው። አንተም በጣም በሚያስፈልግ ደረጃ ላይ ነው በአሁኑ ሰዓት የምትገኘው። አገርን መርዳትን የመሰለ ነገር የለም። አሁንም ከልብ እያመሰገንኩኝ፣ እንደው በመጀመሪያ ቤት መቀመጥ እንዴት ነው? መቼም ወንድ ልጅ ቤት መቀመጥ አይወድም። እስቲ ከእሷ ጀምርልኝ። በጣም ከባድ ነው ቤት መቀመጥ፣ ግን በሌላ መልኩ ደግሞ ስታየው ተለያይቶ የነበረውን ቤተሰብ አንድ ላይ አስቀምጦታል እና ባለቤቴ ጋራ በሰፊው እንነጋገራለን፣ እንጨዋወታለን። ድሮ የዚህ ያህል ጊዜ ሰጥቻት አላውቅም ነበር እና በዛ መልኩ ጥሩ ነው እና እንግዲህ በዚህ አይነት ነው። አልፎ አልፎ ደግሞ እየወጣን እንዝናናለን፣ ወክ እንሄዳለን፣ 1 ሜትር ራቅ ራቅ እያላችሁ። ኦኬ እንደው ምን ያህል እንትናል? ለምሳሌ በኢመርጀንሲ ቅድም ስትለይ ነበር፣ በኢመርጀንሲ ስራ ላይ ሰርቻለሁ ለረጅም ዓመት። በአሁኑ ሰዓትስ እንደው በቮለንተሪ ያን ጉዳይ እየሰራ ነው ወይስ ሲስላይ ምስለ በመንግስት የምሰራው? በዚህ በኮቪድ 19 ሳይሆን እንደምታውቁት ጣና በእንቦጭ ወረርሽኝ ምክንያት ከፍተኛ አደጋ ላይ ነበረን እና ላለፉት 2 እና 2 ዓመት ተኩል የካናዳ ትውልደ ኢትዮጵያውያንን አሰባስበን የእንቦጭ ማጽጃ መሳሪያ ከቻይና ገዝተን ወደ ኢትዮጵያ ልከናል። በዛም አሁን በዚሁ ቀጥለናል እና ይህንን አሁን እየሰራው ያለሁት። ከዚህ በተረፈ ሌላ የግብረሰናይ ድርጅት ውስጥ አልሰራም። አመሰግናለሁ አቶ ሰማነ። ተመልካቾቻችን እንግዲህ ቃለ መጠየቅ እያደረግን ያለ ነው ከአቶ ሰማነ ታምራት ጀመረ ጋር ከዚህ ከኦቶዋ ካናዳ ነው። ብርሃን ቴሌቪዥን ፕሮግራሙን እየቀጠለ ነው። እንግዲህ አቶ ሰማነ ለእኔ ለጣና በካናዳ የእንቦጭ ግብረ ኃይል የተሰጠ መግለጫ ይላል መግለጫ አውጥታችኋል። መግለጫውም ሰሞኑን ጉንፋን መሳይ ኮቪድ-19 ዓለምን ብርክ ውስጥ ከቷል ይላል። የእናንተ መግለጫ ነው። ዓለም ይህን መሳይ ወረርሽኝ ስታስተናግድ የመጀመሪያው አይደለም። በ1918 ዓ.ም ተመሳሳይ ወረርሽኝ በስፔን ተከስቶ የ50 ሚሊዮን ህዝብ ህይወት ቀስፏል። 500 ሚሊዮን ህዝብ በበሽታው ተቀጥፏል ይላል። አመሰግናለሁ። እንግዲህ ከዛ በኋላ መግለጫው አለ፣ በኦንላይን ላይ ትመለከቱታላችሁ። በብርሃን ቴሌቪዥን ኦንላይን ላይ ለቀነዋል፣ በፌስቡክ ላይም በቫይበር ላይም ለቀነዋል። እና ይህንን አስመልክቶ መግለጫው ለምን አስፈለገ? መግለጫው ያስፈለገበት ምክንያት ምንድን ነው? ያው እንግዲህ እንደምታውቁት ኮቪድ-19 ካናዳን ብቻ አይደለም፣ ወይም አሜሪካን ወይም ስፔንን ወይም ጣሊያንን ብቻ አይደለም፣ አሁን ኢትዮጵያም ውስጥ የተከሰተ ስለሆነ ኢትዮጵያኖችን ደግሞ በከፍተኛ ስጋት ላይ ጥሏል እና ይሄ ደግሞ ሲሆን ምንድነው አፍንጫን ሲመቱት አይን ያለቅሳል ስለሆነ
እንግዲህ በዚህ በኩል በኢትዮጵያን ወገኖቻችንን በምን እንርዳ በሚለው ላይ እኛ በከፍተኛ ደረጃ ተወያይተናል። እና ስንወያይ ምንድን ያደረግነው ኦታዋ፣ ቶሮንቶ፣ ሞንትሪያል፣ ሃሊፋክስ፣ ካልጋሪ እና ቶሮንቶ ያሉት የኔታ ለጣና ግብረ ኃይል ከነሱ ጋር ተወያይተን ምን እናድርግ የሚል እንትን አደረግን። ይህንን በምንናገርበት ጊዜ አይ እንደ ግሎብ ወይንም ደግሞ የእጅ ጓንት፣ የአፍ መሸፈኛ እና የመሳሰሉትን ነገር ከጋመዳ ገዝተ ከመላካስም ይህንን ለማድረግ ደግሞ ምንም አይነት ትራንስፖርት የለም። እዚህም ራሱ ከፍተኛ ጥረት ነው ያለው። ዜርፎር በገንዘብ የኢትዮጵያን ሕዝብ እንታደግ ይሻላል የሚል ይህንን እንትን ካለ በኋላ ካለን አካውንት ውስጥ የተወሰነ አውጥተን በዚህ ለእንቦች ማነው ይቅርታ ለኮቪድ-19 ብናደርግ የተሻለ ነው ብለን $45,000 ካለን አካውንት ውስጥ እንትን አድርገን ለኢትዮጵያ ሕዝብ እንዲሰጥ አድርገናል። እኛ ለጣና የካናዳ እንቦጭ ግብረ ኃይል የተሰጠ መግለጫ በሚል ስር 45,000 የካናዳ ዶላር በቀጥታ በባንክ ኦፍ ሞንትሪያል ወደ ኦቶዋ ኤምባሲ በኩል ነው የሚያልፈው። ትክክል ነው። እና ምንድን ነው ያደረግነው በግብረሰናይ በኩል ድርጅቶች በኩል ለመላክ ፈልገን ነበር። በግብረሰናይ ድርጅቶች በኩል በተለይ በቀይ መስቀል ለመላክ ፈልገን እኛ ማቺንግ ፈንድ እንዲሰጡን ነበር የፈለግነው። እኛ 45,000 ካናዲያን ዶላር ስናወጣ እነሱም ደግሞ ከካናዳ መንግስት ጠይቀው $45,000 አድርገው $90,000 እንዲልኩልን ነበር የፈለግነው። ይሄ እንደማይቻል ሲነግሩን አይ ይሄ ከሆነ ዝም ብለን በኢትዮጵያ መንግስት በኩል ባለው ኤስታብሊሽመንት ብንልክ ይሻላል ብለን ነው የላክነው። እና ይሄ ለተፈለገው ተግባርና ዓላማ ይውላል ብለን ሙሉ በሙሉ እምነት አለን። እናመሰግናለን። አመሰግናለሁ አቶ ሰማን። ተመልካቾቻችን እንግዲህ እንደምትመለከቱት ሰሞኑን በዚህ በዓለም ላይ በተፈጸመው በመደረግ ላይ ያለው በዚህ በኮሮና ቫይረስ ምክንያት በማድረግ ብዙ አገሮች ችግር ላይ ወድቀዋል። ሁሉም ካናዳም፣ አሜሪካንም፣ አውሮፓውያኖችም ሁሉም ችግር ላይ ነው የሚገኙ። ታዲያ ሁሉም ለወገኑ ወይ ደግሞ ለአገሩ ወይ ደግሞ ለአካባቢው ማሰብ ስላለበት ኢትዮጵያውያኖች በተለያየ ሁኔታ በማሰብ ላይ ይገኛሉ። በካናዳ የእንቦጭ ግብረ ኃይልም እንግዲህ 45,000 የካናዳ ዶላር ሲልክ ሰሞኑን ደግሞ በግሎባል አላያንስ በታማኝ በየነ እንዲሁ ብዙ ገንዘብ እየተሰበሰበ ነው። ሌላውም ደግሞ በዚህ በቶሮንቶ P2P ኦርጋናይዜሽንም እንደዚሁ ወደ $30,000 ኢትዮጵያን በተመለከተ በመሰብሰብ ላይ ወደፊትም በዛ ደረጃ ላይ ሰሞኑ እነሱም ቃለ መጠየቅ ይሰጣሉ። እንዲሁም በቶሮንቶና አካባቢ የሚገኙ ኢትዮጵያኖችም እየደወሉልኝ ነው። ሰሞኑን ወደ 80,000 ብር የላኩም ኢትዮጵያኖች ግሩፕ በግሩፕ ሆኖ አሉ። እንግዲህ ኢትዮጵያን በዚህ መንገዱ ነው መርዳት ያለብን። በጣም ከባድ ነው። እንደው ኢትዮጵያን በተመለከተ መለስ ስላደርግህና የህዝቡ ፖፑሌሽን ነው የህዝብ ብዛት በጣም ጨምሯል። የማንቃት ሁኔታውም በመንግስት ደረጃ እየተሰራ ነው፣ እየተመለከትን ነው። የዛኑ ያህል ግን ብዙ ቸልተኝነት የሚታይ ይመስለኛል። እንደው ይሄ ነገር ከመምጣቱ በፊት እንደው ምን ማድረግ አለብን ብለህ ታስባለህ? በጣም ከባድ ነው በኢትዮጵያ ጉዳዩ ያካደረሰ ማለት ነው። እስካሁን የሞተ ሰው የለም። አዎ ችግሩ በጣም ከባድ ነው። ከባድ የሚያደርገው ምንድን ነው? እኛ ሀገር የዚህ የስነ ልቦና ሁኔታ፣ የማህበራዊ ኑሯችን፣ የኢኮኖሚ ደረጃችን፣ የፖለቲካ ሁኔታ በጣም ከባድና ውስብስብ የሚያደርገው ይመስለኛል። እና ክፉ ሊያረቅ ነው እንጂ ነገሩ በከፍተኛ ደረጃ ከተስፋፋ ኢትዮጵያ ውስጥ ያለን ፋሲሊቲ ወይንም ደግሞ የጤና መዋቅር በጣም ከባድ ነው ይሄንን ለመቋቋም። ግን አንድ ተስፋ አለኝ። ይሄ ተስፋ ደግሞ ምንድን ነው? አብዛኛው የኢትዮጵያኑ ከ100 ሚሊዮን ህዝብ ውስጥ 85% የሚሆነው ወይም 85 ሚሊዮን የኢትዮጵያ ህዝብ የሚኖረው በገጠር ነው። እና የገጠሩ ህዝብ ወደ ከተማ እንዳይገባ ከተደረገ መስፋፋቱን በቀላሉ በመለስተኛ ደረጃ መቆጣጠር ይቻላል። ስለዚህ በጣም ትልቁና አደገኛው ሁኔታ የሚፈጠረው በከተማ ለሚኖረው ህዝባችን ወይም 15 ሚሊዮን ህዝብ ነው ማለት ነው። ትልቁ አደጋ ያለው አዲስ አበባ እና ይሄ ነው ነው የሚታየው። ስለዚህ ያንን ቦርደሩን መዝጋት አለባቸው፣ ወደ ህዝቡ ወደ ባለ ሀገር እንዳይሄድ፣ ወደ ክፍለ ሀገር እንዳይሄድ ማለት ነው። እንደዛ ነው። ትክክል ነው። ይህንን ለኤምባሲዎችም እዚህ ነግሬያቸዋለሁ። ማስተላለፍ የሚገባቸው እንዲያስተላልፉ። የገጠሩ ህዝብ ወደ ከተማ እየፈለሰ መምጣት የለበትም። ባለፈው የጉዞ ማስታወሻ በጻፍኩት መሰረት እንደ አንዳንድ ሰዎች እንደሚሉት በቀን 400 ሰው ከገጠር ወደ አዲስ አበባ ከተማ ይገባል ይባላል። ያንን መቅጣት ይኖርባቸዋል። መቆም አለ
ይሄ ነው እንግዲህ ሶሻል ዲስታንሲንግ የሚባለው። ህብረተሰቡ እና የገጠሩ ህብረተሰብ በራሱ ሊቋቋመው የሚችልበት ሁኔታ ይኖራል። ይኸውም በተፈጥሮ እዛ ባለው እንትን ኢሚኒቲው ከፍተኛ ስለሆነ ሊቋቋመው ይችላል ብዬ እገምታለሁ። እና የገጠሩ ህዝብ ወደ ከተማው እንዳይመጣ ከተደረገ በተወሰነ ደረጃ ችግሩን ለመቋቋም ይቻላል ብዬ እገምታለሁ። እንደው መለስ ላድርገና አንዳንድ የፖለቲካ ድርጅት አባላቶች እንደው የመንግስት ተቃዋሚ የሆኑ እንደው ይሄን ነገር ወደ ፖለቲካም እንደው ይመነዝሩታል። እንደው በፖለቲካ መመንዘር አለበት ይሄ ነገር እንስታስበው። በመጀመሪያ ደረጃ በአሁኑ ሰዓት ባለን የጤና ችግርና አሁን ባለበት የኮቪድ ወረርሽኝ ምክንያት ፖለቲካ በምንም መልኩ ቦታ የለውም። ቦታ የማይኖርበት ምክንያት ምንድነው? ይሄ ወረርሽኝ ዘር ለይቶ የሚያጠፋ አይደለም። ሃይማኖት ለይቶ የሚገል አይደለም። ኦሮሞ ብትል፣ ትግራይ ብትል፣ አማራ ብትል፣ አገው ብትል፣ ወላይታ ብትል፣ ሁሉንም ሳይነጥል የሚያጠቃ ጠላት ነው። ይህንን ሁላችንንም ሊያጠፋን የሚመጣን ጠላት ደግሞ በጋራ ሆነን መወጣት ነው ያለብን። እንዲያውም አሁን አንተ ይህንን አልክ እንጂ በጣም ደስ ያለኝ ነገር በአንድ መልኩ ሳይደግስ አይጣላም እንደሚባለው በኢንተርኔት አሁን ሳየው ድሮ በዘር የምንፋጀው የነበረውን ብዙ አይነት ስድብ እና እንትን ቀንሷል ብዬ እገምታለሁ። ይሄ ምንድን ነው? እድሜ ለኮሮና በኮሮና ምክንያት አሁን ሰው ራሱን እየጠየቀ ነው የሚል እምነት ነው ያለ። ዘርፎር ፖለቲካ ቦታ የለውም። እኛ ከእኔ ለጣና የተባለውን ግብረ ኃይል የተዋጣው ገንዘብ ላይ ለእንቦጭና ለጣና ብቻ ነው ይሄ የተዋጣው። ይህንን ሪአሎኬት አድርገን ለዚህ ስናደርግ የመጀመሪያ ሰብአዊነት ነው፣ ሰው ህይወት መትረፍ አለበት በሚለው አንጻር ነው እኛ ይህንን ያደረግነው። መኖር አለብን መጀመሪያ። አዎ፣ አለበለዚያ ይሄ ገንዘብ መሄድ የነበረበት ወደ አማራ ክልል ነው። እውነቱን እንነጋገር ከተባለ ለዛ አካባቢ ለጣና ነው የተዋጣው እና ገንዘቡ። ነገር ግን እኛ ይሄ በዚህ መልኩ መመንዘር የለብንም። ይሄ የሂማኒቲ ጉዳይ ነው፣ ሰውን የህይወት ማትረፍ ነው። ከጣና በበለጠ የሰውን ህይወት የማትረፍ ጉዳይ ነው በሚል ነው። ሁለተኛ ለኢትዮጵያውያን በአስቸኳይ እንድንደርስላቸው ስለፈለግ በዚህ በአስቸኳይ ጊዜ እችንን በአስቸኳይ ይህንን ገንዘብ አውጥተን ልንልክ ያሰብ ነው። በሚቀጥለው አሁን የቴሌኮንፈረንስ አድርገን ህብረተሰቡን አሰባስበን የበለጠ ገንዘብ አሰባስበን ለመላክ ደግሞ ዝግጅት እያደረግ ነው በአሁኑ ሰዓት። አመሰግናለሁ። ተመልካቾች፣ ይቅርታ፣ ፖለቲካ በዚህ ሲቹዌሽን ላይ ቦታ የለውም። ይሄንን ወደ ፖለቲካ የሚመነዝሩ ሰዎች እና ድርጅቶች ወይም ግለሰቦች ካሉ በእውነት እነሱ በኮቪድ የታመሙ ሰዎች መሆን አለባቸው። ነገር ግን አመሰግናለሁ አቶ ሰማነህ። ይኸውልህ ሰሞኑን አንዳንድ ኢንፎርሜሽኖች ከኢትዮጵያም እየደረሱ ለምሳሌ አሁን ሰው ሳይኖር ስለ መሬት ወረራ ለምሳሌ መሬት ወረራ የሆኑ ግሩፖች መጥተው እየወረሩ ነው ብሎ አድራሻዎችም ሁሉ ነገር በፎቶም በቪዲዮም የተደገፈ እኛ ጋም እየደረሰ ነው። የተለያዩ ነገሮች እየተካሄዱ ነው አዲስ አበባ ውስጥ ይላሉ። ነገር ግን ጠቅላይ ሚኒስትሩም ወይንም ደግሞ የከተማውም በአጠቃላይ የክልል ኃላፊዎችም በኮሮና ምክንያት በጣም እንደሚሯሯጡ እና ዴይ ቱ ዴይ ኒውስ ዜና እየሰጡ ነው። መጀመሪያ መሬትን ለመውረር ለመኖርም ህይወት ያስፈልጋል፣ መኖር አለብን። እዚህ ጋር ጠቅሳችኋል፣ እንደው ደግመዋለሁ። ዓለምን ይህ መሳይ ወረርሽኝ ስታስተናግድ የመጀመሪያው አይደለም ትላላችሁ። በ1918 ተመሳሳይ ወረርሽኝ በስፔን ተከስቶ የ50 ሚሊዮን ህዝብ ህይወት ቀጥፏል፣ 500 ሚሊዮን ህዝብ በበሽታው ተጠቅቷል ይላል። ይሄ ተመልካቾቻችን ቀላል ነገር አይደለም። መጀመሪያ መኖር አለብን አይደለ እንዴ? እና ከዚህ በኋላስ አቶ ሰማነህ ምን ማድረግ አለብን? እኔ ከዚህ ላይ አንድ የምለው ነገር አለ። በአሁኑ ሰዓት የመሬት ወረራ የሚያደርጉ ሰዎች ካሉ ይሄ ምንድነው ግርግር ለሌባ ያመቻል እንደሚባለው የገበያ ግርግር ለሌባ ያመቻል መሰለኝ እና ይህንን ማድረግ የሚፈልጉ ካሉ በጣም ራሳቸው የታመሙ ሰዎች ናቸው ብዬ ገምታለሁ። ለዚህ ዋናው ማሰሪያው ደግሞ መንግስት የህግ የበላይነትን ማስጠበቅ አለበት። አስፈላጊ ከሆነ በኢመርጀንሲ በአስቸኳይ ጊዜ እንቅስቃሴ ሴንትራል ኮማንድ ወሳኝ ነው፣ ማዕከላዊ እዝ ወሳኝ ነው እና የሚሊታሪስቲክ ሲቹዌሽን መፈጠር መቻል አለበት። ይሄም ማለት ምንድን ነው? ከላይ ወደ ታች ትእዛዞችን እንትን ብሎ እነዚያን ህግን እንዲያከብሩ ማድረግ አለበት።
ይህም በሚያደርጉ ሰዎች ላይ ደግሞ መንግስት አስፈላጊውን እርምጃና ወይንም ደግሞ የህግ የማስከበር ስራ መስራት ይኖርበታል እገምታለሁ። ለየትኛው መሬት ነው ሰው የሚሯሯጠው በአሁኑ ሰዓት? ገና እኮ የምንሞትበትን እና የምንቀበርበትን ኤግዛክትሊ እሱ ነው አሁን ትልቁ ችግር። እና መንግስት ትልቁ ኃላፊነት መንግስት ላይ ነው ብዬ እገምታለሁ። መንግስት ኃላፊነት ህግን የማስከበርና የሴንትራል ኮማንድ የማድረጉ ላይ ነው ትልቁ ኃላፊነት። እርግጥ ህብረተሰቡ ደግሞ በዚህ መተባበር አለበት። የቻይና ሁኔታ ያየኸው እንደሆነ ምንድነው ሴንትራል ኮማንድ አለው፣ ህዝቡ ዲሲፕሊንድ ነው፣ ህግ ያከብራል። በዛ ምክንያት ሊወጡ ትችለዋል ሆን አሁን ባለን መረጃ መሰረት። ዜርፎር በእኛም ደረጃ በእኛም ሀገር ሁኔታ ይሄ ህግ መከበር አለበት። ህግ የማያከብር ህብረተሰብ ለህግ የማይገዛ ህብረተሰብ ህግን የማድረግ እና የማስተገበር ሁኔታ ኃላፊነቱ የመንግስት ነው ሙሉ በሙሉ። እስቲ ወደ ካናዳ ልመልስና ካናዳ በምን ደረጃ ላይ ትገኛለች በአሁኑ ሰዓት? ወደ ካናዳ ሁላችንም እንደምንሰማው ነው፣ ሁሉም ገንዘብም አላቸው ኢንፍራስትራክቸሩም አላቸው እና በደንብ እንትን እያሉ ናቸው። አሁን ባለው መረጃ መሰረት ከሌሎች ሀገሮች በተሻለ ሁኔታ ላይ ነው ያለ ነው እና በዚህ ላይ እንኳ ብዙ ባልናገር በጣም ደስ ይለኛል፣ ምክንያቱም ከኦፊሻል ኢንፎርሜሽን ጋር እንዳልጋጭ ከሚል አንጻር ነው። በነገር ላይ ይህንን በበላይነት ኮማንድ የሚሰራው እኔ ድሮ ሰራበት የነበረው እና ጥሮታ የወጣሁበት መስሪያ ቤት ነው፣ ፐብሊክ ሄልዝ ኤጀንሲ ኦፍ ካናዳ የሚባለው ነው። በጥሩ ሁኔታ ይሄዱ ናቸው፣ ኢንፎርሜሽን በደንብ ይተላለፋል። ከፍተኛ የሆነ ፕሮቴክቲቭ ጊርስ ወይንም ደግሞ እንደ ጭምብል እንደ ግሎብ ምናምን አይነት እጥረት አለባቸው። እሱንም ለማሟላት ወዲያ ወዲህ እየተሯሯጡ ናቸው እና ከፍተኛ ካዥዋሊቲ ካናዳ ውስጥ እስካሁን ድረስ አልተመዘገበም። አለ ግን ይህን ያህል አይደለም። ሌላው ምንድን ነው የካናዳ መንግስት የቅድሚያ መከላከል ፕሮግራም ጥሩ ዝግጅት አላቸው። በዛ መሰረት ኢንፍራስትራክቸሩ ስላላቸው ለመወጣት ጥረት እየተደረገ ስለሆነ አይ ቲንክ እነሱ ከኛ በተሻለ ሁኔታ ኢቭን ከአሜሪካን በተሻለ ሁኔታ ካናዳ በጥሩ ሁኔታ እያካሄዱ ነው ብዬ አምናለሁ። አመሰግናለሁ። ተመልካቾቻችን ከአቶ ሰማነ ታምራት ጀመረ ጋር የምናደርገውን ቆይታ እየቀጠልን ነው። ከጥቂት ደቂቃ እንመለሳለን። ተከታተሉ። BMHB ስቱዲዮ ለበርካታ መንታት ለደንበኞቹ ኩራት ሆኖ የቆየው BMHB ስቱዲዮ የአገልግሎት አሰጣጡን አሳድጎ በተሻለ አገልግሎት መጣው ይላል። BMHB ስቱዲዮ የተለያዩ ዝግጅቶችን በፎቶና በቪዲዮ ቀርጾ ተዘታ በማድረግ ወደር የማይገኝለት ሆኗል። ለዚህ ደንበኞቻችን ማኞቻችን ናቸው። እርሶ የሰርጎን ቀን ብቻ ይንገሩ፣ እኛ ሰርጎን ለልጅ ልጅ እንደጥራት እንዲተላለፍ የማድረጉን ስራ ዘመኑ በወለዳቸው የቴክኖሎጂ መሳሪያዎች እንጠበብበታለን። BMHB ስቱዲዮ ለሰርክ፣ ለልደት፣ ለስብሰባ፣ ለአኒቨርሰሪ፣ ለማንኛውም ዝግጅት እኛን ያነጋግሩ። ስልክ ቁጥራችን 6478871241። BMHB ስቱዲዮ BMHB። ተመልካቾቻችን ተመልሰናል። ከአቶ ሰማነ ታምራት ጀመረ ጋር የምናደርገውን ጨዋታ አቶ ሰማነ በቅድሚያ እያመሰገንኩ ነው። በተለይ እንደውም አይ ቲንክ ጡረታ ከወጣህ በኋላ መሰለኝ በኢትዮጵያ ጉዳይ ላይ ጠንክረህ እየጻፍክ ነው። ጠንክረህም ኢትዮጵያን ለመርዳት በጣም እየተሯሯጥክ ትገኛለህ። ብዙ ጽሁፎችንም እያነበብን እየተከታተልን ነው። አሁን ደግሞ ደብዳቤ ጽፈሃል። ለማን የጻፍከው? በእንግሊዘኛ ተመልካቾቻችን ይሄ ነው ደብዳቤው። በኋላ እሱንም ፕሮፋይል እንትን እንለዋለን። ደብዳቤው ዲር ሲቲዝንስ ኦፍ ኢጅፕት ይላል። እስኪ ስለ እሱ በአማርኛ ለተመልካቾቼ አጠር አድርገህ ግለጽልኝ። አዎ፣ ይሄ ምንድን ነው? የህዳሴ ግድቡ አለ። የህዳሴ ግድቡ ለእኛ ትልቅ የኢኮኖሚና የማህበራዊ አለኝታ ነው እና እሱ በፈለገው መንገድ መጠናቀቅ አለበት ብለን የምናምን ሰዎች እና ግሩፖች አሉ። አሁን ባለው ሁኔታ ከግብፅና ከአረብ ሊግ የሚሰነዘረው ጫና በጣም ከፍተኛ ስለሆነ ያንን ጫና እኛም አንድ ሆነን ዘር ሳይለየን፣ ሃይማኖት ሳይለየን፣ ጎሳ ሳይለየን መቋቋም አለብን የሚል እምነት ስላለን
እንደ አድዋ ባንድ ላይ ሆነን በዚህ ላይ መዝመት አለብን የሚል ሳቤ ዘን የተነሳ ነው። እና የተወሰኑ ግሩፖች ነን እንደሆነ ደብዳቤውን ላረቀው እንጂ የሆኑ ግሩፖች ነን ከኦርቶዶክስ የጻፍ ነው ኮንሰርን ኢትዮጵያ። እና ያን ደብዳቤ የጻፍ ነው ምንድን ነው? ለግብጽ ህዝብ ነው እኛ ያ መልእክት ያስተላለፍ ነው። የሀገራችሁ መንግስት፣ የሀገራችሁ ሚሊተሪ፣ የሀገራችሁ ሚዲያ በኢትዮጵያና በኢትዮጵያ ላይ የሚያካሂደው የወረራ ዘመቻ ትክክል አይደለም። ይሄ ለማንም የሚበጅ አይደለም። ስለዚህ ተደማምጠንና ተከባብረን ብንሰራው ይሻላል። የ1929 እንደ አውሮፓ አቆጣጠር የነበረውን የናይል ሪቨር ውል መልሰን እኛ ልንፈራረም አንችልም። ሌላ የውጫሌ ውል አንፈራረም። ስለሆነም መንግስታችሁንና የመከላከያ ኃይላችሁን እንዲሁም የሚዲያ ተቋማችሁን ምከሩ፣ በሰላም በድርድር እንትንበለው። ኢትዮጵያ ሙሉ በሙሉ ሉዓላዊነት፣ ስልጣንና መብት አለት የራሷን ውሃ በሀገሯ ድንበር ክልል ውስጥ የመጠቀም ኃላፊነት የማንንም መጠየቅ አይኖርባትም። ስለዚህ ይህንን ለማድረግ እናንተም ተጠቃሚ እንድትሆኑ እኛም ተጠቃሚ እንድንሆን በውይይት መፍታት ነው እንጂ በጦር እና በዛቻ በማስፈራራት የሚደረግ ነገር የለም ብለን ለግብጽ ህዝብ ነው አቤቱታውን ወይንም ደግሞ መልእክቱን ብናስተላልፈው። ጦርነት ከተጀመረ ኢትዮጵያ ጦርነት በማንም ላይ ከፍታ አታውቅም በታሪኳ። ነገር ግን በእሷ ላይ በተከፈቱ ጦርነቶች ሁሉ የኢትዮጵያ ህዝብ በአንድ ላይ ሆኖ ጠላትን ድባቅ የመታ ነው። ጦርነት መስራትም ማሸነፍም እናውቅበታለን። እኛ ወደዛ መሄድ ግን አንፈልግም። ይሄ ስላልሆነ እባካችሁ አደብ ግዙ ነው ማለት ነው። በጣም በጣም ደስ የሚል መልእክት ነው። ተመልካቾቻችን እንግዲህ እንደምትመለከቱት ደብዳቤውን ከዚህ እንትን ላይ አስተላልፈዋለሁ። ኮፒ ለኢንጂነር ስለሺም ትልካችኋል። ለናሲሴ ጫሊን የአምባሳደር ኦፍ ኢትዮጵያ በዚህ በኦቶዋ አምባሳደራችን ናቸው። ለሌሎችም ለካናዳ ምንድን ነው ብሮድካስት ኮርፖሬሽን ለካናዳም ትልካችኋል። ቢቢሲ ኒውስ አምሃሪክም ልካቸዋል። በጣም በጣም ደስ የሚል ነው። እንግዲህ ተመልካቾቻችን እንደዚህ አይነት ኢትዮጵያኖችም አሉ። አገራቸውን ተጨማሪ ላድርግ፣ ሲቢሲ ቢቢሲ ብቻ አይደለም፣ በአልጀዚራ ተልኮላቸዋል። አልሀራም የሚባለው የግብጽ የታወቀው ጋዜጣ ለእነሱም ተልኮላቸዋል። እና እንደዛ ነው። እነዚህም ሁሉ ጨምራል። ለኢሳት ዛሬ እንልከዋለን፣ ለሌሎችም እንደዚሁ እንልክላቸዋለን ዛሬ። በጣም ሁላችንም አንድ ላይ ሆነን ይህንን ጦርነት መዋጋት አለብን የሚል እምነት ያለን ሰዎች ነን። ይህንን ያደረግነው አመሰግናለሁ። ተመልካቾቻችን እንግዲህ በዚህ ፕሮግራማችን እናጠቃለልን። አቶ ሰማነ ታምራት ጀመረ በዚህ በቶሮንቶ በዚህ በካናዳ ነዋሪ ናቸው። በኦቶዋ ከተማ ለጣና እምቦጭ የጣና ግብረ ኃይል ኃላፊ ሆነው እያገለገሉ ነው። እንግዲህ እዚህ ውስጥ ከሞንትሪያል፣ ከካልጋሪ፣ ከሃሊፋክስ እና ከቶሮንቶ ኦቶዋ በግሩፕ ተሰብስበው ለረጅም ዓመት በተለይ ጣና እንትን ማነው ቅጠል ባስቸገረ ሰዓት በጣም በጣም በማሯሯጥ እና አገራቸውን በማገልገል ላይ የሚገኙ ኢትዮጵያኖች ናቸው። እንግዲህ 45,000 የካናዳ ገንዘብ በባንክ ኦፍ ሞንትሪያል በኢትዮጵያ ኤምባሲ በኩል ልከዋል። እናመሰግናለን። እንግዲህ ሌላ አጭር መልእክት ካለ ለኢትዮጵያኖች ንገርልኝና ልሰናበትህ። ለኢትዮጵያውያን አጭር መልእክት ነው ያለኝ። ይሄ ክፉ ዘመን ነው። እኛ ድሮ ወላጆቻችን እና አያቶቻችን ከክፉ ቀባሪ አታሳጣን እያሉ ሲመርቁ ምንድን ነው የሚሉት እያሉ እንትን ነበር። ያን ክፉ ዘመን አታምጣብን እያሉ ሲጸልዩ ምንድን ነው እንል ነበር። በእኛ እድሜ ይሄና ያለን ብለን በፍጹም በፍጹም አስበነው እና አልመነው አናውቅም ነበር። ለዚህ ሁሉ ዋናው ምክንያት ምንድን ነው? የእኛ ክፋት ነው፣ የእኛ ክፉነት ነው። አስረሽ ልጩ በዝቷል፣ ስልጣን በዝቷል፣ ዘረኝነት በዝቷል፣ ጎሰኝነት በዝቷል። ይሄ ለማንም የሚጠቅም አይደለም። ያካበትነው ሀብት ሁሉ ስልጣን ሁሉ ይኸውና እኮ በ24 ሰዓት ውስጥ እኮ ከንቱ ስለሆነ እባካችሁ ተባብረን ይችን ሀገር ኢትዮጵያን እናቅናት። በግብር እየከፈለ ያስተማረ ጭቁን ገበሬ አሁን ለገላ ወራፊ የሌለው ህዝብ ይህንን ብናደርገው ምንም ፍቺ የሚሰጠው አይደለም። ስለዚህ ፍቺ ሊሰጠው በሚችለው ነገር ላይ ተባብረን ህዝባችንን እንታደገው ነው መልዕክቱ። ይሄ ክፉ ዘመን ያልፋል። አይዟችሁ፣ በያላችሁበት እግዚአብሔር ሰላሙንና ጤናውን ይስጣችሁ። አመሰግናለሁ። ተመልካቾቻችን እንግዲህ አቶ ሰማነን ታምራት ጀምረን በድጋሚ እያመሰገንኩኝ
እግዚአብሔር ይስጥልኝ። አመሰግናለሁ። እኔ እግዚአብሔር ይስጥልኝ። ብርሃን ቲቪ የምትሰሩት ስራ በጣም የተከበረ ነው። እግዚአብሔር ሁላታችሁን ይክፈላችሁ። አሜን።